አይሁዳውያን ለኢየሱስ ሲናገሩ አንተና እናከብርም እኛ የምናከብረው አንድ አምላክ አለ ብሎ ተናገሩት። ኢየሱስ ግን እንደዚህ አላቸው የላከውን መታከብሩት የመጣውን ስታከብሩ ነው እኔ የመጣሁት ከሱ ዘንድ ስለሆነ እግዚአብሔርን አውቃለሁ የምትሉት ውሸት ነው አላችሁ። ለምን እግዚአብሔርን ማወቅ የምትችሉት በእኔ በኩል ነው አላችሁ። ትክክለኛውን እግዚአብሔርን ለማወቅ ትክክለኛው ኢየሱስን ማወቅ ያስፈልጋል። ዓለም ሁሉ በኢየሱስ በኩል ወደ እግዚአብሔር እንዲመጣ እግዚአብሔር ነው የደነገገው። እግዚአብሔርን ማነጋገር የምትችለው እግዚአብሔርን ማወቅ የምትችለው የእግዚአብሔርን ፍቅር የእግዚአብሔርን ጸጋ የእግዚአብሔርን ለዓላውነት የእግዚአብሔርን ኃያልነት ማወቅ የምትችለው በኢየሱስ በኩል ስትመጣ ነው። ኢየሱስን ጃምፕ አርጎ እግዚአብሔርን ማወቅ የሚባል ነገር የለም። አይሁዳውያን ግን ኢየሱስን ለመዝለል ፈለጉ። ኢየሱስ እንደማይቻል ነገራቸው። እግዚአብሔርን ማክበር ከፈለጋችሁ ኢየሱስን ማክበር አለባችሁ። እኔን የሚያከብር አብን ያከብራል፣ እኔን የሚቀበል የላከኝን ይቀበላል አለ። የዮሐንስ ወንጌል ምዕራፍ 5 ቁጥር 16 እስከ 18 ድረስ ያለውን ክፍል አብረን እንመለከታለን። ስለዚህም በሰንበት ይህንን ስላደረገ አይሁድ ኢየሱስን ያሳደዱት ነበር፣ ሊገድሉትም ይፈልጉ ነበር። ኢየሱስ ግን አባቴ እስከዛሬ ይሰራል እኔም ደግሞ እሰራለሁ ብሎ መለሰላቸው። እንግዲህ ሰንበትን ስለሻረ ብቻ አይደለም፣ ነገር ግን ደግሞ ራሱን ከእግዚአብሔር ጋር አስተካክሎ እግዚአብሔር አባቴ ነው ስላለ ስለዚህ አይሁድ ሊገድሉት አብስቶ ይፈልጉት ነበር። የናዝረቱ ኢየሱስ ለአይሁድ መሪዎች ሲናገር መልስ ሲሰጥ እንደዚህ ብሎ ነው የሰጠው፣ አባቴ እስከ ዛሬ ይሰራል እኔም ደግሞ እሰራለሁ ብሎ። የስብከተ ርዕስ እግዚአብሔር በስራ ላይ ነው ይላል። እጃችሁን ከፍ አድርጉና እግዚአብሔር በስራ ላይ ነው በሉት እስኪ። ሰይጣን ይስማ፣ ሁኔታ ይስማ፣ ዲያብሎስ ይስማ፣ የጨለማው ዓለም ይስማ፣ እግዚአብሔር በስራ ላይ ነው። አንተ የምታመልከው እግዚአብሔር፣ አንቺ የምታመልኪው እግዚአብሔር፣ እኛ የምናመልከው እግዚአብሔር በስራ ላይ ነው። እጅ አለው ይይዛል፣ እግር አለው ይንቀሳቀሳል፣ አፍ አለው ይናገራል። እስኪ ከኔ ጋር እግዚአብሔር በስራ ላይ ነው በሉት። በአይሁዳውያን ሕግ መሰረት በሰንበት ቀን ምንም አይነት ስራ መስራት የተከለከለ ነው። ኢየሱስ ይሄንን ሕግ ጠንቅቆ እያወቀ በተከለከለ ቀን ሰርቶ አሳየ። በሰንበት ቀን መስራት እንደማይቻል በደንብ አርጎ ጠንቅቆ እያወቀ የናዝረቱ ኢየሱስ የሚከለክለውን የአይሁዳውያንን ሕግ አልፎ አንድን ሰው ፈወሰ። ኢየሱስ የበላይ ነው። እስኪ አንድ ሰው ኢየሱስ የበላይ ነው ይበል። የሰዎችን ስርዓት አልፎ ይሰራል። ፈውሶ ብቻ ቢተው እኮ ጥሩ ነው። ሰበብ ነው የፈለገው ኢየሱስ። ኢየሱስ ሰበብ እንደፈለገ ከዮሐንስ ወንጌል ምዕራፍ 5 ላይ ማየት እንችላለን። በዮሐንስ ወንጌል ምዕራፍ 5 ላይ የምታገኙት ሰው ለብዙ ዘመን አልጋ ላይ የተኛ ሰው ነው። የጌታ መልአክ ድንገት መጥቶ መጥመቂያዋን ያናውጣል። ሰዓቱን ጠብቆ የገባ ሰው ተፈውሶ ይወጣል። ይሄ ሰው ግን አቅም ከማጣቱ የተነሳ ብዙ ቻንስ አመልጦታል። ይሞክራል፣ ያመልጠዋል፣ ይሞክራል፣ ያመልጠዋል። በሙከራ ብቻ ዘመኑን የጨረሰ ሰው ነው። ባለቀ ሰዓት ኢየሱስ መጣ። ሰው ተፈውሶ ሲሄድ ያያል። ኋላ የመጣ ሰው ሲገባ ያያል። ለሌሎች ደጋፊ አለ፣ ለሌሎች ሰፖርት አድርጎ ወደ ውሃ የሚያስጠጋቸው ሰው አለ። ለዚህ ሰው ግን ሰው የለው። ይሄ ሰው በራሱ ውሃ ውስጥ መግባት አይችልም። ገና እሱ ሲነሳ ውሃው መንቀሳቀሱን ያቋርጣል። ተስፋ ቆርጦ ወደ ኋላ ይመለሳል። የናዝረቱ ኢየሱስ ራሱ መጣ። የፈውስ ሁሉ ምንጭ የሆነ ጌታ፣ የታምራት ሁሉ ማዕከል የሆነ ጌታ ራሱ መጣ። ብዙ ቻንስ ያመለጣችሁ ሰዎች እንዳትቆጭ፣ ዋናው ይመጣል። ያመለጠውን ነገር እያሰብክ እየቆጠርክ ያለ ሰው ዋናው ይመጣል። ተፈውሰሃል በሰላም ሂድ ብሎ ብቻ መተው ሲችል የተኛህበትን አልጋህን ተሸክመ ሂድ ብሎ ማዘዙ ምንን ያመለክታል? አይሁዳውያን በሰንበት ቀን ራሳቸው ስለማይሰሩ እግዚአብሔርም እንደማይሰራ ነው የሚያስቡት። ኢየሱስ ደግሞ እግዚአብሔር በሰንበት ቀን እንደሚሰራ በስራ ላይ እንደሆነ ማሳየት ፈልጓል። ኢየሱስ በሰንበት ቀን የፈወሰበት ዋናው ምክንያት እግዚአብሔር በስራ ላይ እንደሆነ አይሁዳውያንን ለማሳየት ስለፈለገን። የአይሁድ ሕግ ምን እንደሚፈቅድ ምን እንደሚከለክል ኢየሱስ ጠንቅቆ ያውቃል። አልጋ የሚያክል ተሸክሞ መሄድ አይደለም፣ እስክብርቶ የሚያክል ነገር በእጅ ይዞ መንቀሳቀስ አይቻልም በሰንበት ቀን። ኢየሱስ አልጋህን ተሸክመ ሂድ ስል ሰውየውም ትልቁን አልጋ አንስቶ ጭንቅላቱ ላይ አድርጎ በከተማ መሀል እየሄደ ነው። መንገድ ላይ ያገኙት ሰዎች ጠየቁት። በጣም ከባድ እንደ ወንጀል ነው የሚቆጠረው ይሄ ነገር። ዛሬ ቀኑን አታውቅም ወይ? አውቃለሁ። እንዴት ነው ታዲያ ዕቃ ተሸክመ የምትሄደው በሰንበት ቀን? እኔ ምንም አውቀው ነገር የለም። አንድ ሰው ፈወሰኝ፣ ከዛስ አልጋን ተሸክመ ሂድ አለኝ።
جيتا منم عينت تزاز بيسات أشو ما أدركنا يلا بجو عايك أنو عايفكدم عاي بيتسبي عايفكدم عاي ينه هني تايفكدم بلاشون دات الدرادرو أدرك كتبالك كتما مال ما أدرك علب بس أنبت كان مسرات كل كلن دهونه يسوس مياوكال يتفوسو مسو ياوكال يتندردرو وده يسوس متو يهود ماريوش أنت نيا زسكو علوت عاونينج أنو سنبت دهونه أتاوكم أوكالو እንዴት በሰንበት ቀን አልጋ ተሸክሞ እንዲሄድ ታዛለ አባቴ እስከዛሬ ይሰራል እኔም ደግሞ እሰራለሁ ዋናው ቢሮ ስለምሰራ እኔ ጋር ካላንደሩ ሊዘጋ ይችላል ዋናው ቢሮ አክቲቭ ከሆነ ብራንቹም አክቲቭ ነው አይሁዳውያን ከመጀመሪያው በላይ ይባስ እንዲበሳጩ ያደረገው ነገር ኢየሱስ እግዚአብሔርን አባቴ ብሎ መጥራቱ ቁጣቸው እንዲባባስ ነው ያደረገው ከሰው ይልቅ ታላቅ የሆነ አንድ አምላክ እንዳለ ብቻ ነው የሚያውቁት እንጂ ሌላ ሰው ነው ያውቁ ክብር የሚገባው አምልኮ የሚገባው ስግደት የሚገባው ለአንዱ እግዚአብሔር ብቻ ነው ብሎ ያስባሉ እግዚአብሔር አባቴ ነው ብሎ የሚጠራ ሰው እግዚአብሔርን እንደ መሳደብ ነው የሚያስቡት ኢየሱስ እግዚአብሔርን እንደ ተሳደበ ነው የቆጠሩት ኢየሱስ እግዚአብሔርን አባቴ ብሎ መጥራቱን እንደ ስድብ ነው ያዩት ስለዚህ ቁጣቸው ከፋል ባይሁዳውያን ህግ መሰረት እግዚአብሔር አባቴ ነው ብሎ የተናገረ ሰው ራሱን ከእግዚአብሔር ጋር ስላወዳደረ እግዚአብሔርን እንደሰደበ ስለሚቆጠር በሞት ይቀጣል ስለዚህ ኢየሱስን ለመግደል ሰበብ አገኙት ማሳደድ ጀመሩት ለእግዚአብሔር የሚገባው ክብር ለኢየሱስ እንደሚገባ ያውቁም እነሱም ያከብሩት እግዚአብሔርን ብቻ ነው ኢየሱስን ሳናከብር እግዚአብሔርን ማክበር እንደማይቻል አልተረዱ እግዚአብሔርን የምታከብሩት ኢየሱስን ስታከብሩ ነው አብ የሚደሰተው ወልድ ሲደሰት ነው አብ ከፍ የሚለው ወልድ ከፍ ሲል ነው ኢየሱስ ቆ ራሱ እግዚአብሔር ነው እኔና እግዚአብሔር አንድ ነን ኢየሱስን ከእግዚአብሔር ለይቶ ማየት አይቻልም ኢየሱስ የእግዚአብሔር ቃል ነው ቃሉ ባለበት እግዚአብሔር አለ እግዚአብሔር ባለበት ቃሉ አለ አንተ እኮ ያደከው እኛ ሰፈር ነው ያናጺው የዮሴፍ ልጅ አይደለም ወይ አናቅም ወይ ብዙ ነገር ውስጥ ሲገቡ እናንተ አልተገለጠላችሁ ለተቀበሉት ነው የተገለጠው እኔን የሚቀበል የላከኝን ይቀበላል ለአንድ ሰከንድ እግዚአብሔር ስራውን ቢያቋርጥ ዓለም ትጠፋለች ለአንድ ሰዓት ለአንድ ሳምንት አላልኩ እግዚአብሔር ለማይክሮ ሰከንድ እጁን ቢሰበስብና ስራውን ቢያቆም አቁም ያለው ስራውን ቢል ዓለም በአንድ ጊዜ ትጠፋለች እግዚአብሔር በስራ ላይ ስለሆነ ነው ፀሐይ የምትታበረው እግዚአብሔር በስራ ላይ ስለሆነ ነው አንተ የምትተነፍሰው እኔ አሁን መሰብከው እግዚአብሔር በስራ ላይ ስለሆነ ዓለም በራሱ ህልውናዋ ተጠብቆ የምትኖረው እግዚአብሔር በስራ ላይ ስለሆነ ነው ኢየሱስ እግዚአብሔርን አባቴ ብሎ ጠርቷል ዮሐንስ ወንጌል ምዕራፍ 5:12 ያባባል አይሁዳውያንን ከተኛውም ነገር ይልቅ እጅግ አስቆጣው ኢየሱስ እግዚአብሔር አባቴ ነው ስል እርሱና እግዚአብሔር አንድ አይነት ባህሪ እንዳላቸው እየተናገረ ነው ነገሩን የተረዱት አይሁዳውያን ያለልክ ተናደዱ ኢየሱስ ራሱን ከእግዚአብሔር ጋር እኩል ያደረገ እንደሆነ አስተዋሉ እኔና አባ አንድ ነን እግዚአብሔር አባቴ ነው ብሎ ሲናገር መጀመሪያ አከባቢ አልገባቸውም ነበር እየቆዩ ሲሄዱ ነገሩ ገባቸው አሃ እሄ ሰውዬ ራሱን እግዚአብሔር ያደረገ እኮ ነው ብሎ ማሰብ ጀመሩ ያደረገ አይደለም ነው እግዚአብሔር ነው እንጂ ያስተያየ ነው ወይ ብሎ ማሰብ ጀመሩ ራሱን እኮ ከእግዚአብሔር ጋር እኩል አርጎ ያየ ነው አይሁዳውያን ከሰው ልጆች ይልቅ እጅግ ታላቅ የሆነ አንድ አምላክ ብቻ እንዳለ ነው የሚያምኑት በመሆኑም አንድ ሰው እኔ እግዚአብሔር ነኝ ወይም እግዚአብሔርን እመስላለሁ ካለ ይሄንን እውነተኛ አምላክ እንደመሳደብ ወይም እንደሰደበ አድርጎ ይቆጥሩታል ስለዚህ በዛ ሰው ላይ ሞት ይገባል ብሎ ያስባሉ ባይሁዳውያን ህግ መሰረት እግዚአብሔርን በዚህ መልኩ የሚሳደብ ሰው በሞት ይቀጣል ዘሌዋውያን ምዕራፍ 24 ቁጥር 16 ስለዚህ ያይሁድ መሪዎች ኢየሱስን ለመግደል በይበልጥ ተነሳሱ ማርቆስ ምዕራፍ 3 ቁጥር 6 ዮሐንስ ወንጌል ምዕራፍ 10 ቁጥር 33 ኢየሱስ በርግጥ ከእግዚአብሔር ጋር እኩል እንደሆነ ለአይሁዳውያን አሳያቸው እኩል መሆኑን ራሱ ኢየሱስ አሳያቸው በንግግር ሳይሆን በድርግት ኢየሱስ በሁሉ ነገር በአባቱ ላይ የሚደገፍ አባቱን የሚታዘዝ ነበር ወልድ በራሱ ስልጣን ምንም አይሰራም ይሁንና ኢየሱስ የአባቱን ስልጣንና ኃይል በእጁ ይዟል አብ የሚያደርገውን ወልድ እንዲሁ ያደርጋል ማቴዎስ ምዕራፍ 11 ቁጥር 25 ዮሐንስ ምዕራፍ 13 ቁጥር 3 አሁንም 14 10ን ማየት ትችላላችሁ እግዚአብሔር የሚሰራው ነገር ሁሉ መስራት የሚችለው ኢየሱስ ብቻ ነው እግዚአብሔር ፈጥሯል አለ እኔም ፈጥራለሁ ኢየሱስ ቆ ነው ሚል እግዚአብሔር ለሰው ልጆች ሁሉ እስተንፋስን ይሰጣል እኔም እስተንፋስን እሰጣለሁ እግዚአብሔር ራሱ ጋር ያለውን ኃይልና ስልጣን ወልድ ውስጥ ነው ያስቀመጠው እግዚአብሔር የሚያደርገው ወልድ ማድረግ ይችላል ሙሉ ስልጣን አለው ኢየሱስ ጋር ያለው ስልጣን ከእግዚአብሔር የመጣ ስልጣን ነው ስለዚህ እግዚአብሔር የሚያደርገውን ሁሉ ኢየሱስ ማድረግ ይችላል
علموچون كالمنور ود منور يامطاو سو يسوس ناو اغزابير يمسراون باتق علي يسوس مسرات يچلال اغزابير غار يالو هايل هولو يسوس غار الله اغزابير غار يالو سلطان هولو يسوس غار الله اب يميادرغون ولد يادرغال يسوس لايهوداويان سيناغر اون كاياچوت يبلط اسرا ادرغالو علاچو يميبلطاون سرا سرالو بلو يسوس يتناغرو سرا هيوتن مسطتنا مفردنو يوحنس مراف 5 قطر 21 اس 22 بلو كدان اندمياستمراو اغزابير موتانن يادنال كموتانم عالم ملسو لياوطاچو يچلال اندنيا سامويل مراف 2 قطر 6 بزيم بوتا يسوس اندمناغرو گن ارسو هيوتن يسطال اب اندمياادرغو ولد انديو يادرغال يسوس لايهوداويان كتناغراچو نغروچ ሁለት ዋና ነጥቦች የመጀመሪያው እግዚአብሔር ሕይወትን እንደሚሰጥ ታውቃላችሁ እኔም ሕይወትን መስጠት ይችላልው አላችሁ ሁለተኛው እግዚአብሔር ፈራጅ ነው ብላችሁ ታምናላችሁ እኔ መፍረድ ይችላል አሁን እነዚህ ነገሮችን የሚሰራው እግዚአብሔር አይደለም እኔ ነኝ አላችሁ ምክንያቱም አብ ለወልድ ስልጣኑን አስረክቦታል እንደ ተናገረው ማሳያቸው ኢየሱስ ሕይወት እንደሚሰጥ ነው የተናገረው ምን አይነት ሕይወት ነው ኢየሱስ የሚሰጠው ኢየሱስ የሚሰጠው ሕይወት አዲስ መንፈሳዊ ህይወት ነው ሰዎች ሁሉ ከመአመናቸው በፊት በበደላቸው ምክንያት ሙት ናቸው ኤፌሶን ምዕራፍ 2 ቁጥር 1 ይሁን እንጂ አንድ ሰው ህይወት ሰጪ በሆነው በኢየሱስ ክርስቶስ ሲያምን የዘላለም ህይወት ይቀበላል ለዘላለምም ይኖራል ዮሐንስ ምዕራፍ 1 ቁጥር 4 አሁንም ምዕራፍ 3 ቁጥር 15 ኢየሱስ ይህንን ህይወት የሚሰጠው ለፈለገው ሰው ነው ለፈለገው ሰው ይሰጣል መከራከር አትችልም ይገባኛል ምትለው ህይወት የለም ምክንያቱም በኃጢአት ምክንያት ሙት ነበርን ይገባኛል ጥያቄ ልታነሳ አትችልም ራሱ በጸጋው ፈልጎ ወዶ ከመይመረመር ምህረትና ፍቅር የተነሳ ያካፈለን ህይወት አለን እንጂ ይገባኛል እንደዚህ ስለሆንኩ እንደዚህ ስለሆንኩ ብለ ኤቪደንስ አቅርበ ተከራክረ ማሸነፍ የምችለው ህይወት የለም ይሄን ታውቃላችሁ የማይገባንን ህይወት እኮ ነው ኢየሱስ የሰጠን የማይገባ በጣም ትልቅ ህይወት ተሰጥቷቸዋል ይህ ህይወት ሊሰጠኝ ይገባል ማለት አንችልም ደግሞም ترن غرن لنناገኘው አንችልም ይህ ህይወት ለኛ ሊሰጠን አይገባም ይህን ህይወት ልናገኝ የምንችለው በወልድ ፍቅርና ጸጋ ብቻ በሰዎች ሁሉ ላይ ለመፍረድ sultaan ያለው እግዚአብሔር ብቻ ነው ነገር ግን እግዚአብሔር ይህንን sultaan ለክርስቶስ ሰጥቶታል ስለዚህ በፍርድ ቀን በሰዎች ሁሉ ላይ የሚፈርደው ራሱ ክርስቶስ ነው ይህም የሚሆነው በአለም ፍጻሜ ነው ዮሐንስ ምዕራፍ 17 ቁጥር 31 ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 10 ክርስቶስ በሰዎች ላይ እንዲፈርድ እግዚአብሔር sultaanን የሰጠው ሰዎች ሁሉ አብን እንደሚያከብሩ እንዲሁ ወልድን እንዲያከብሩ ነው ህይወትን የመስጠት የመፍረድ እንደፈለገ የማድረግ sultaanን እግዚአብሔር አብ ለወልድ የሰጠበት ዋናው ምክንያት አብን እንደሚያከብሩት ሰዎች ወልድን እንዲያከብሩ ነው ኢየሱስ ባለ sultaan ስለሆነ መፈራቱ ግድ ነው ኢየሱስ እንዲከበር ስለፈለገ እግዚአብሔር ራሱ ጋር ያለውን sultaan ለወልድ ሰጠው ኢየሱስን ያከበረው ሰው አይደለም ራሱ እግዚአብሔር ነው እግዚአብሔር የሚቀበለውን ክብር ክርስቶስም መቀበል ይገባዋል አይሁዳውያን ታውሮ ስለነበሩ ኢየሱስ ከእግዚአብሔር ጋር እኩል እንደሆነ አላስተዋሉ ስለዚህ ክርስቶስን አናከብርም አሉ እኛ የምናከብረው እግዚአብሔርን ብቻ ነው በማለት ተናገሩ ኢየሱስ ግን እንዲህ አላቸው ወልድን የማያከብር ወልድን የላከውን አብን አያከብርም በሰዎችም ዘንድ ልክ እንዲሁ ነው አለ አይሁዳውያን ለኢየሱስ ሲናገሩ አንተን አናከብርም እኛ የምናከብረው አንድ አምላክ አለ ብሎ ተናገሩት ኢየሱስ ግን እንደዚህ አላቸው የላከውን መታከብሩት የመጣውን ስታከብሩ ነው እኔ የመጣሁት ከሱ ዘንድ ስለሆነ እግዚአብሔርን አውቃለሁ የምትሉት ውሸት ነው አላችሁ ለምን እግዚአብሔርን ማወቅ የምትችሉት በኔ በኩል ነው አላችሁ ኢየሱስን ሳታውቅ እግዚአብሔርን አውቃለሁ ማለት ፌክ ነው ትክክለኛውን እግዚአብሔርን ለማወቅ ትክክለኛው ኢየሱስን ማወቅ ያስፈልጋል ያለ ኢየሱስ እግዚአብሔርን ማወቅ አይቻልማ ዓለም ሁሉ በኢየሱስ በኩል ወደ እግዚአብሔር እንዲመጣ እግዚአብሔር ነው የደነገገው ይሁን የሰው ያረቀቀው ስርዓት አይደለም ራሱ እግዚአብሔር ነው ይሄንን ፕሪንሲፕል ያዘጋጀው ይሄንን ስርዓት የዘረጋው ራሱ እግዚአብሔር ነው ዓለም ሁሉ የሚድነው በልጁ በኢየሱስ በኩል ነው አለ እግዚአብሔርን ማነጋገር የምትችለው እግዚአብሔርን ማወቅ የምትችለው እግዚአብሔር ማን እንደሆነ የእግዚአብሔርን ፍቅር የእግዚአብሔርን ጸጋ የእግዚአብሔርን ለዓላውነት የእግዚአብሔርን ኃያልነት ማወቅ የምትችለው በኢየሱስ በኩል ስትመጣ ኢየሱስን ጃምፕ አርጎ እግዚአብሔርን ማወቅ የሚባል ነገር የለም አይሁዳውያን ግን ኢየሱስን ለመዝለል ፈለጉ ኢየሱስ እንደማይቻል ነገራቸው አንተን አልፈን እግዚአብሔርን ነው ማክበር ምን ፈልጋው አሉ ኢየሱስን ዘለው እግዚአብሔርን ማክበር የለም
اغزابيرن ماكبر كفلغاچو يسوسن ماكبر አለባچو انين يمياكبر ابن ياكبر علال انين يميقبل يلاكنين يقبل علال كزي عند طلقنا مسراتاوي اونت نمارالن بزو سوتش باغزابير نامنالن تاديا بكريستوس مامن يمياسفلغن لمندنو يلالو بكريستوس مامن اسفلاغي يهونبت مكنيات برغت باغزابير امنالو مالت يمنچلو بكريستوس نامن بتشا بمهونو نو كريستوسن يمياوك سو اغزابيرن بتككلا ياوكم كريستوسن يمياكبر سو اغزابيرنم اياكبر لوقاس مراف 10 قطر 16 يوحنس مراف 12 قطر 44 اسك 45 اهونم مراف 14 قطر 9 ننا 15 23 ما يتشلالاچو بزي بوتا يسوس بيوحنس مراف 3 15 ك 36 لاي يتصافون اندغنا دغمو يناغرال ازي لاي جن عند سو بكريستوس مامن بتشا سايهون كريستوسنم بلاكو باغزابير مامن አለበት يميل حساب چمروال كريستوس እግዚአብሔር ሊለያዩ አይችሉም ምክንያቱም ሁለቱም አንድ ናቸው ዮሐንስ ምዕራፍ 10 ቁጥር 30 በክርስቶስ ማመን የሚቻለው እግዚአብሔር ክርስቶስን እንደላከውና ክርስቶስም በእግዚአብሔር ጋር አንድ እንደሆነ በማስተዋል ነው የርሱ ቃል የእግዚአብሔር ቃል ነው ዮሐንስ ምዕራፍ 4 ቁጥር 34 የክርስቶስ ዓላማ እኛን ወደ እግዚአብሔር ማቅረብ ነው አንደኛ ጴጥሮስ ምዕራፍ 3 ቁጥር 18 አንድ ሰው ከሰይጣን መንግስት መውጣትና ወደ እግዚአብሔር መንግስት መሻገር የሚችለው በክርስቶስና በእግዚአብሔር ሲያምን ብቻ ነው አብ የሁሉ ምንጭ እንደሆነ ሁሉ ክርስቶስም የሥጋዊና የመንፈሳዊ ሕይወት ምንጭ ነው እግዚአብሔር የራሱን ሕይወት ለክርስቶስ ሰጥቶታል ዮሐንስ ምዕራፍ 1 ቁጥር 4 አሁንም 3 35 ይህም በመሆኑ ነው ሞት ክርስቶስን ሊያሸንፈው ያልቻለው ክርስቶስ ራሱ ከሞት ሊነሳ ይቻለው የእግዚአብሔር ሕይወት በርሱ ውስጥ ስላለ ነው የእግዚአብሔር ሕይወት በርሱ ውስጥ ስላለ በኃጢአታቸው ምክንያት ሞት ለሆኑ ሰዎች ሕይወትን ሊሰጣቸው ይችላል ዮሐንስ ምዕራፍ 5 ቁጥር 25 ኢየሱስ መሲህና የሳው ልጅ በመሆኑ እግዚአብሔር በሰዎች ላይ እንዲፈርድ ስልጣንን ሰጥቶታል ማቴዎስ ምዕራፍ 28 ቁጥር 18 ዮሐንስ 5 22 አሁንም 17 2 ነው ማየት ይችላልላችሁ ኢየሱስ የሳው ልጅ በመሆኑ የሰዎችን ልብ ያውቃል ስለዚህ በሰዎች ላይ ለመፍረድ ይችላል ዮሐንስ 2 24 እስከ 25 ኢየሱስ የሳው ልጅ በመሆኑ በሰዎች ላይ ለመፍረድ ስልጣን ክብርና ኃይል አለው ትንቢተ ዳንኤል ምዕራፍ 7 ቁጥር 13 እስከ 14 ድረስ ያለውን ክፍል ማየት ይችላልላችሁ የሞቱ ሰዎች ሁሉ የእግዚአብሔር ልጅ ድምጽ ሊሰሙ ከተቀበሩበት ቦታ ይነሳሉ መልካምና ክፉ ሰዎች ሁሉ ከሞት የሚነሱበት ቀን ይመጣል የሐዋርያት ሥራ ምዕራፍ 24 ቁጥር 15 ጻድቃን በመንግሥተ ሰማይ አዲስ አካል ይቀበላሉ በጎ ያደረጉ ዘላለማዊ ሕይወት ሊያገኙ ክፉ ያደረጉ ሰዎች ደግሞ ዘላለማዊ ፍርድ ይቀበላሉ ከዚህ ላይ ሁለት ዑነቶችን ልናስተውል ይገባል አንደኛው ደንነት የሚገኘው በስራ ሳይሆን በእምነት ነው ኤፌሶን 2 8 እስከ 9 ይሁን እንጂ የምንሸለመው ሆነ የምንኮነነው እንደ ስራችን መጠን ነው ማቴዎስ 16 ቁጥር 2 ደንነት የሚገኘው በስራ እንዳይደለ መጽሐፍ ቅዱስ ይናገራል ግን ደግሞ ክርስቶስ ተመልሶ ሲመጣ የሚኮነነውም ሆነ የምንሸለመው በስራችን ልክ ነው ስራ ባሉ የለም ብላችሁ ማሰብ የለባችሁ መልካም ስራ ሰርቼ እድናለሁ ብለ ሲታስብ የምሰራው መልካም ስራ ሁሉ ባሉ አልባ ይሆናል መዳንን ካገኘ በኋላ የምሰራው ስራ ሁሉ በእግዚአብሔር ዘንድ ሽልማትን ያስገኛል እኛ መልካም ስራ የምንሰራው ለመዳን አይደለም ለመሸለም ነው የምትኮነነውም ሆነ የምትሸለመው በሰራው ስራ ልክ ነው እግዚአብሔር የሰራውን ይያየ ይሸልማል የሰራውን ይያየ ይኮነናል ለመዳን በኢየሱስ መጣበቅ ያስፈልጋል ብዙ ቻንስ ወዳመለጠው ሰው ኢየሱስ ራሱ መጣ የምትጠብቁት ጌታ በድንገት ይመጣል ቤታችሁን ይነካል ትዳራችሁን ይነካል ጤናችሁን ይነካል ንግዳችሁን ይነካል ራያችሁን ይነካል የኔ ነው ያልከው ነገር ሁሉ በኃይሉ ይነካል አሜን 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 አንድ ሰው በዚህ አመት ከሽማነት ነፃ ይወጣል አንድ ሰው በዚህ አመት ከጥገኝነት ነፃ ይወጣል አንድ ሰው በዚህ አመት ከሆነ ችግር ነፃ ይወጣል ኢየሱስ ይመጣል ብያችኋለሁ ኢየሱስ ከመጣ ኋላኛው ፍተኛ ይሆናል ኢየሱስ ከመጣ የተረሳ ሰው በከተማ መሃል የመነጋገሪያ አጀንዳ ይሆናል ኢየሱስ ከመጣ አንድ መጨረሻ ላይ የቆመ ሰው መጀመሪያ ላይ ይታያል ኢየሱስ ከመጣ የተዘጉ ደጆች ይከፈታሉ ኢየሱስ ከመጣ ነገር ካለመኖር ወደ መኖር ይመጣል አረ ኢየሱስ ይመጣል ኢየሱስ መጥቷል ኢየሱስ መጥቷል በዚህ ህዳር በተባለ ወር የመነጋገሪያ አጀንዳ ምትሆነው አንተ ነህ አከራካሪ ሰው ትሆናለህ አከራካሪ ሰው ትሆናል አነጋጋሪ ሰው ትሆናል እሱ ነው አይደለም ትባላለህ
يانتا قدى يمن نغاقر اجندا يهونا مافارا سوبرين ليفارا سيا برانتا يكارا سيا برانوي اكيمة شدي سكمت قبا ندرس يكفل كون واغا تاسر يسوس كمتا نغرو بكاسا يكيرال يات او نغر بمولو متو تفونو يملسال سووچ تنش يزغ يال يالو نو وستي غنا هون نو يالين يني غوبنيت يمغوبنيا يغيزي يمتايا يغيزي بيسوس يمينكابت غيزي بيسوس يميفلغبت غيزي بيسوس يميداسسبت غيزي يسوس يمينكابت غيزي اهون نو يلنيال وستي